ሰላም ጤና ይስጥልኝ ውዴት የጃበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ የሽምብራ ስልስ አሰራር ነው ይዤላችሁ የመጣሁት። በማንኛውም ሰዓት በማንኛውም ነገር ማለት በዳቦም በእንጀራም በራይዝም አድርገን መመገብ የምንችለው ምግብ ነው ይዤላችሁ የመጣሁት። እጅግ በጣም ቆንጆ ነው፣ ተወዱታላችሁ ብዬ ማስባለሁ እና ቀላል ነው። ወደ ስራው ሄዳለሁኝ። እዚህ ጋር እንደምታዩት ሽንኩርት ከዘይት ጋር አንድ ላይ ጥጃለሁኝ። ነጭ ሽንኩርቴን ጨመርኩኝ። አበስለዋለሁ አንድ ላይ። ከዛን የባህሩ ሽንኩርት በመጨመር አሁንም አንድ ላይ አበስለዋለሁ። ብዙ ጊዜ አትክልትም ጥራጥሬዎችንም እንዲያርገን ብንመገብ ቆንጆ ነው ብዬ አስባለሁኝ። እንደምታዩት እየበሰለ ነው። ከዛን እዚህ ጋር ለጣዕሙ አንድ ላይ ነው ማቁላላው። ከፈለጋችሁ መጨረሻ ላይም መጨመር ትችላላችሁ። ጣዕሙ አንድ ላይ ሲቁላላ ስለምፈልገው ነው። ቃሪያ ጨምሬያለሁ፣ ያበሻ ቃሪያ። በመቀጠል ቲማቲም ጨምራለሁ። በጣም ቀላል ነው። በጾም ሰዓት በተለይ ምን እንስራ ከማለት እንደዚህ ቀላል ነገሮችን ሰርተን መመገብ እንችላለን በቀላሉ። ቲማቲሙን እንደዚህ ከጨመርኩ በኋላ ቆንጆ በርበሬ፣ ከሙን እንዲሁም ድንብላል እና ሚጥሚጣ እጨምራለሁ። በርበሬም መጨመር ትችላላችሁ። በሚጥሚጣ ደግሞ ሞር ጣዕሙ በጣም ደስ ይላል። ጨው እንደመጠኑ እንጨምራለን። ከዛን ይሄንን ከድን አድርጌ አንድ ላይ ቲማቲሙ አበስለዋለሁኝ። እንደምታዩት አሁን ስልሱ ደርሷል። ከዚህ በኋላ ሽምብራ አዘጋጅቻለሁ። ዘፍዝፌ በደንብ አብስየዋለሁኝ ቀቅዬ። ይሄውና እንደምታዩት ከዘፈዘፍኩ በኋላ በደንብ አድርጌ ቀቅዬ አብስየዋለሁ። ጥሬ እንዳይሆንብን ሲበስል ነው ሞር ጣዕሙ የሚመጣልን ደስ የሚለውና ከስልሱ ጋር አብስየዋለሁኝ። የጣሳውንም ገዝተን የተዘጋጀውን መጠቀም እንችላለን። እሱም እኔ ግን ቤት ነው የተቀቀልኩትኝ። ሁለቱንም መጠቀም እንችላለን፣ ያው አንድ ነው። ከዛን ይሄንን ደግሞ አንድ ላይ አንተከትከዋለሁ፣ አበስለዋለሁ። እንዳይደርቅብን ትንሽ ውሃ አደርግበታለሁ። ከዛን ከድኜ አንድ ላይ እንዲበስል አድርገዋለሁ። ኦሬዲ በስሏል፣ ግን አንድ ላይ በደንብ ከሽምብራው ጋር ስልሱ እንዲዋሃድልኝ ነው። ያው እንደምታዩት አሁን በስሏል፣ በቅቶታል። ቆንጆ ሽታ ነው ያለው። በጣም ነው የሚጣፍጠው ሲበላም ራሱ። ከዚህ በኋላ ፓርስሊ ከትፍ ያዘጋጀሁትኝ አለ፣ እሱን ከላይ ነሰንሳለሁ። እንደ ፍላጎታችን ነው። ካልፈለጋችሁ ማስቀረት ትችላላችሁ። ከዚህ በኋላ መመገብ እንችላለን ማለት ነው። እኔ ለዛሬ ያዘጋጀሁትኝ ራይዝ ቀቅያለሁኝ። በራይዝ ነው የምበላው። ይኸው እንደምታዩት ቆንጆ የሽምብራ ስልስ በራይዝ አዘጋጅቻለሁ። ደግሞ ቀምሰን ጣዕሙን እናያለን። ዋው በጣም ነው የሚጣፍጠው። እውነት ለመናገር እናንተም እንዲሰርታችሁ ሞክሩት።
የዛሬ ቪዲዮ እንግዲህ ይሄን ነው የሚመስለው። ከወደዳችሁት ላይክ አድርጉ፣ ያላችሁን ማስተያየት ኮሜንት ላይ አስቀምጡልኝ። ሰብስክራይብ ያላደረጋችሁና ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የቲጂ ሀበሻ ቻናል ቤተሰብ እንድትሆኑ ጋብዣችኋለሁ። እንዲሁም ለጓደኞቻችሁ ሼር አድርጉ። ሰብስክራይብ ካደረጋችሁ በኋላ ደግሞ ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን መጫን አትርሱ። እንግዲህ ዛሬ ቪዲዮዬን በዚህ አበቃለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ባይ ባይ።